ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ፓስታ በቬጂቴብል ነው። ክሬም ያለው ቶማቶ ያለው በጣም አሪፍ ትወዱታላችሁ። ምን እንዳለኝ ይገልጻለሁ። ሁለት ደረጃ ነው ያለው። አንደኛ ቬጂቴብሉን እንጠብሳለን፣ ከዛ ደግሞ ሶሱን እንሰራለን። ቀጣዩን አብረን እናያለን። እሺ ያሉኝን ነገሮች ይገልጻለሁ። እዚህ ጋር ትልቁ የሚያስፈልጋችሁ ሽንኩርትና ነጭ ሽንኩርት ነው። ሌሎቹን የፈለጋችሁ ቬጂቴብል መጠቀም ትችላላችሁ። ሽንኩርት አለን፣ ነጭ ሽንኩርት አለን። እዚህ ጋር ፔፐር አለኝ፣ ትልቁ ቃሪያ ከለር ያለው። እዚህ ጋር ዝኩኒ ያለኝ፣ እዚህ ጋር መሽሩም ወይም እንጉዳይ ያለኝ፣ እዚህ ጋር ደግሞ ብሮኮሊ ያለኝ። እነሱ ናቸው የሚያስፈልጉኝ። ከፈለጋችሁ እናንተ የፈለጋችሁ ቬጂቴብል መጠቀም ትችላላችሁ። ትልቁ ግን ነጭ ሽንኩርትና ሽንኩርት ነው የሚያስፈልገን። ወደ አሰራሩ እንሄዳለን። እሺ መጥበሻ ጥዳላችሁ፣ ከዛ ዘይት ጨምራላችሁ። ኦሊቭ ኦይል ተጠቀምኩት። ምን እናደርጋለን? ሽንኩርታችንን ነጭ ሽንኩርታችንን እንጠብሳለን። ከዛ ምን እናደርጋለን? ሁሉንም ቬጂቴብል አብረን እንጠብሳለን። ሶሱን ደግሞ ለብቻው ነው የሚሰራላችሁ። ይሄን እንደዚህ እንጠብሳለን። ከዛ ቬጂቴብሉን እንጨምራለን። ብሮኮሊ እንጨምራለን፣ ዝኩኒ እንጨምራለን፣ ፔፐር ትልቁ ቃሪያ እንጨምራለን፣ መሽሩም ወይም እንጉዳይ እንጨምራለን። ይሄንን እንጠብሳለን ለ4 ደቂቃ ለ5 ደቂቃ እንጠብሳለን። ከዛ ቀጣዩን አብረን እናያለን። እሳታችሁን ማከለኛ አድርጋችሁ ጥበሱ። በጣም ሄልዚ ምግብ ነው፣ ምርጥ ነው፣ ትወዱታላችሁ። ሶሱን ለብቻ እንሰራለን። ይሄንን እንጠብሳለን። ቀጣዩን አብረን እናያለን። እሺ ቬጂቴብላችን ይሄው በስሏል። ከዛ ይሄን ወደ ጎን እናስቀምጣለን። የፈለጋችሁትን ቬጂቴብል መጠቀም ትችላላችሁ። ከዛ የሶሱን ደግሞ ሌሎቹን እናሳያቸዋለን ማለት ነው። እሺ ቬጂቴብላችን አይታችኋል፣ አብስለን። አሁን ደግሞ ሶሱን የምንሰራበትን ነገር እገልጻለሁ። እዚህ ጋር ምን እንዳለኝ፣ እዚህ ጋር ፓርሜዛን ቺዝ አለኝ፣ እዚህ ጋር ደግሞ ሽንኩርት አለኝ፣ እዚህ ጋር ፍሬሽ ቲማቲም፣ እዚህ ጋር ነጭ ሽንኩርት፣ ኦሪጋኖ፣ የምግብ ክሬም አለኝ፣ ፓስታ አለኝ የተቀቀለ። የፈለጋችሁት ፓስታ መጠቀም ትችላላችሁ። ወደ አሰራሩ እንሄዳለን። ሁለተኛው ደረጃ ማለት ነው። እሺ ሽንኩርት የጠበስንበትን ቅድም ቬጂቴብል የሰራንበትን ድስት መጠቀም አለብን። ከዛ ዘይት ጨምሬያለሁ። ኦሊቭ ኦይል ተጠቀምኩት። ምን አደርጋለሁ? ሽንኩርታችንን እንጠብሳለን ማለት ነው። ሽንኩርታችንን እንጠብሳለን። እሳታችንን ማዕከለኛ አድርገን ሽንኩርታችንን እንጠብሳለን ለ3 ደቂቃ። ቀጣዩን አብረን እናያለን። እሺ ሽንኩርታችን እየተጠበሰ እዚህ ደርሰናል። ነጭ ሽንኩርት እንጨምራለን፣ ኦሪጋኖ እንጨምራለን፣ ቲማቲማችንን እንጨምራለን። ከዛ ጥቁር ቅመምና ጨው እንጨምራለን። ከዛ ይሄንን ቲማቲማችን እስከሚፈርስ ለ5 ለ6 ደቂቃ እሳታችሁን ማዕከለኛ አድርጋችሁ እንጠብሰዋለን። ቲማቲማችን መፍረስ አለበት። ከዛ ቀጣዩን አብረን እናያለን። እንግዲህ አሁን የምንሰራው ሶሳችን ነው። ቅድም አትክልታችንን ጠብሰናል። አሁን ይሄ ሁለተኛው ሶስ ነው የምንሰራው። በቃ ምርጥና አሪፍ ይሆናል። ቀጣዩን አብረን እናያለን። እሺ ይኸውላችሁ ቲማቲሜ ፈርሶ ምርጥ ሆኗል። ይኸው በስሏል። አያችሁት? ሞቷል ማለት ነው። ከዛ ምን እናደርጋለን? ቬጂቴብላችንን ቅድም ያበሰልነውን እንጨምረውና ለ2 ደቂቃ አብረን እንጠብሰዋለን። ከዛ ቀጣዩን አብረን እናያለን። ለ2 ደቂቃ ብቻ ነው በቃ እያዋዳችሁ ትጠብሱታላችሁ። ሁሉ ጊዜ ሳሳችሁን ማዕከለኛ አድርጋችሁ ካበሰላችሁ ምርጥ ምግብ ይመጣላችኋል። ሳቴን ይኸው ማዕከለኛ አድርጌ ስላበሰልኩት ይኸው አሪፍ ሶስ መጥቷል። ይሄን ሚክስ አደርጋለሁ ለ2 ደቂቃ። ቀጣዩን አብረን እናያለን። እሺ ይኸውላችሁ ቬጂቴብሉ ከቲማቲሙ ጋር ተጠብሶ 2 ደቂቃ ሞልቶት ምርጥ ሆኗል። አሁን ምን እንጨምራለን? ክሬም እንጨምራለን። ከዛ ቺዝ እንጨምራለን። ለ3 ደቂቃ አዋህደን እንጠብሳለን። የፈለጋችሁትን ክሬም መጠቀም ትችላላችሁ። ወፍራም ቀጭን መጠቀም ትችላላችሁ። በቃ አሁን ይሄንን ጨምራለሁ። ከዛ ፓርሜዛን ቺዝ ጨምራለሁ። ከዛ እንጠብሳለን ማለት ነው ለ3 ደቂቃ አብረን እናዋህደዋለን። በደንብ አድርገን እንጠብሰዋለን። ከዛ ቀጣዩን አብረን እናያለን። ምርጥና በጣም አሪፍ ምግብ ነው የሚሆንላችሁ። ዋው እኔ ብዙ ጊዜ እጠቀማለሁ። እናንተ
ሰርታችሁ ትመገባላችሁ። ያው ቪዲዮን እያያችሁ ምርጥ ነው። ለ3 ደቂቃ እንጠብሳለን። ቀጣዩ አብረን እናያለን። እሺ ያው ሶሴ ምርጥ ሆኖ ያው ክሬሙም ተዋህዶ ተጠብሶ እዚህ ጋር ደርሷል። ምን እናረጋለን አሁን? ሰርቭ እናረጋለን ማለት ነው። እናንተ ከፈለጋችሁ ፓስታችሁን እዚህ ውስጥ ጨምራችሁ መጥበስ ትችላላችሁ። እኔ አልሄድም ከላይ አርጌ ነው የምጠቀመው። እናንተ እንደፈለጋችሁ መጠቀም ትችላላችሁ። ከፈለጋችሁ ሚክስ፣ ከፈለጋችሁ ከፓስታ ቶፕ አድርጋችሁ መጠቀም ትችላላችሁ። አሁን ወደ ጠረጴዛ ዙሪያ እንሄዳለን። እሺ ይኸውላችሁ ፓስታዬ አምሮ ሶሱ ምርጥ ሆኖ ነው። የክሬም ሶስ እንደዚህ በጣም አምሮ ምርጥ አድርጌ ሰርቼው ይሄው እዚህ ጋር ሰርቭ ደርሷል። እናንተም ሰርታችሁ ተመገቡ። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበረ። ብዙዎቻችሁ ጠይቃችሁኛል። ኢሜል ስታደርጉልኝ ስትጠይቁኝ ነው ብዙ ጊዜ የምሰራላችሁ። አሁንም ጠይቁኝ፣ የፈለጋችሁ ስለሰራላችኋለሁ። በሌላ ስራ እስከምንገናኝ ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። በሌላ ስራ እስከምንገናኝ ይሄ ነበረ። ቻው።